እንደው ያለ ስሜ ስምስ ይሰጠኝ ኖሮ በየደረሰበት ሲያጣጥለኝ ዞር እንዲነች እንዲያነች ሲላይ ማክረሟን ሶ አይን አውጥቶ መጣ ደግሞ ተመልሶ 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 ያውራ ጀመረ አጀና ግራንጃ የዘንድሮ ደግሞ የሚለውን እንጃ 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 ሙሉ ስሜ የመታወቂያው ማለት ነው ብስራት ተክሉ ሁሉም ሰው የሚያቀኝ ድምጻዊት ዶናት በሚለው ወደ ሙዚቃ ህይወት መግባት የሚባለው ከማዳመጥ ይመስለኛል የሚጀምረውና ከማዳመጥ ከጀመርን ከመጀመሪያም ጀምሮ ሙዚቃ ስሜቴ ስለሆነ አዳምጣለሁ ወደ መስራቱ ከገባን ግን ትንሽ ክለብ ምናምን መሞከር ከጀመርኩ አንድ 7 አመት 8 አመት ይሆነኛ ፋና ላምሮት ዳኞቹ የቴክኒካል የሙዚቃ እውቀት ከትምህርት አንጻር ያለውን ያወራሉ በደንብ እኔ ማስተውሰው ፋና ላምሮትን ብቻ አይደለም ወደ ኋላም ስንሄድ የመጀመሪያው የሙዚቃ ውድድሮች በመጀመራቸው ሰው አድማጩ ስለ ሙዚቃ እውቀት አገኝቷል ፈረስክ አሁን ቀኝት ውስጥ አይደለም ምናም ሚሉ ቃላቶች እኮ የለመድ ነው በነዛ ውድድሮች ነው አይደል አሁንም ደግሞ ወደዚህ ስንመጣ ዲቴል ያንዳንዱን ነገሮች የድምጽ ከለር ምንድነው አንድ ሰው ሬንጁ ሰፊ ነው ሬንጁ ጠባብ ነው የሚባለው ምን ሲሆን ነው ምናም ሚለውን ከዳኞቹ መማር ትችላለህ ሙዚቃ በተለይ ድምጻዊነት ትወና ምንላቸው አይነት ተሰጦች በትምህርት ብቻ አይደለም ወደዛ ዘርፍ የምትገባው ተሰጦ ካለ ከቤት ተነስተህም እዛ ሙያ ላይ ልትገኝ ትችላለህ እንደ ነጮቹ ከልጅነታችን ሙዚቃ እየተማርን ያደግን ማህበረሰብ አይደለም አልታደርንም እንደዚህ ስለዚህ ስለ ሙዚቃ ማወቅ የምትችለው በምን አይነት አጋጣሚዎች ነው እንደዚህ ውድድሮች ላይ የተማሩ ሰዎች ሲያወሩ የተማሩ ሰዎችን አግኝተህ በመነጋገር ነው ስለዚህ ፋና ላምሮትንም አንድ ጀማሪ ድምጻዊ ወይም እየሰራ ያለ ድምጻዊ ቁጭ ብሎ ሲያይ ከዳኞቹ አስተያየት ስለ ሙዚቃ ቴክኒካል እውቀት ይማራል ምንድነው የድምጻዊዎቹ ሲዘፍኑ እንሰማለን ከዛ ስለዛ ድምጽ ስለተሰራው ሙዚቃ የሚሰጠውን አስተያየት ስትሰማ ኦኬ ይሄ እንዲ ነው ማለት ነው ይሄ እንዲ ነው ማለት ነው ሚል ትረዳለህ እንደ ሌክቸር ማለት ነው ፋና ላምሮት የተለየ የሚያደርገው በሙሉ ባንድ የሚሰራ ድምጻያኖቹ በሙሉ ባንድ የሚወዳደሩበት ነው ያ ማለት እነዚህ ድምጻውያን በጣም ልምድ ኖሯቸው መንገድ ያጡ ሰዎች ናቸው እንጂ ልምድ የሌለው ሰው በሙዚቃው ውስጥ ልምድ የሌለው ሰው ከሙሉ ባንድ ጋር መጥቶ አይጫወትልህ ስለዚህ እኛ ማንንም ድምጻዊ ማንንም ትልልቅ ድምጻያኖችን በየቤታቸው ቁጭ ብለው እያዩ ከዛም ይረዱት ነገር አለ ይመስለኛል ቁጭ ብለን ለምናየም የሙዚቃ ሰዎች ሳስፋክሽንም አለው መዝናኛ ነው እንደዚህ በሙሉ ባንድ የተሰራ ቆንጆ ቆንጆ ድምጽ ያላቸው የተለያዩ ሰዎች የተለያየ ከለር ያለው ድምጽ መስማት ራሱ ሳስፋክሽን ነው ከዛ ደግሞ ቁጭ ብለን እንደ ትምርት ኦኬ ይሄ እንዲ ነው ይሄ እንዲ ነው ብለን ከዳኞቹ አስተያየት ብዙ ትምርት ተወስድበታል ሙዚቃ ዘፋኙ ታለንት ያለው ሰው በራሱ መስመር ብቻ የሚሄድበት ማንም አጋዥ የሌለው ነገር ነው ታለንቱ ይኖርሃል ቤት ውስጥ ተቀምጣ ከዛ በኋላ ማዳመጥ ከዛ ለሰዎች አካባቢ ላለው ሰው መስፈን ከዛ ይልክ ወደ መድረክ መውጣት ከዛ ይሄንን ኢንዱስትሪ ምንለው ነገር ሰብሮ ወጥቶ ገበያው ላይ ለመግባት በጣም ብዙ ከባባድ መንገዶች አሉ እነዛን ከባድ መንገዶች ፋና ላምሮት ይሰብርላቸዋል ማለት ነው ለልጆቹ መሄድ ነው አሉ ሆዴ መሄድ ነው በርግጥ ወልዶም ይቀበረ እንደኔ አይደንግጥ በማን በመሸሸች
ሆዴ የነገ ወቀን የዛሬዋንማ ዋጣት ሰቀቀን። በጣም ብዙ አመት ደሞ ክለብ ውስጥ የሰሩ ልጆች አሉ። እኔ ከክለብ ህይወቴ የበለጠ ስቱዲዮ ውስጥ ምናምን ነው እንትን ያልኩት። ክለብ ውስጥ ግን አሁን መጀመሪያ ያሸነፈውን ልጅ ስታይ 13 አመት ከዛ በላይ አይ ቲንክ ሰርቷል። እና እንደዛ በጣም ድምጻቸው የሚያሳሳ በየክለቡ ስትሄድ ምን አይነት ጉድ ነው የምትላቸው አይነት ልጆች አሉ። ግን እነዛ ልጆች ወደ መድረኩ ለመውጣት ይሄንን መንገድ መስበር ነው ያቃታቸው። ማለት ከባድ ነው፣ ቀድም እንዳልኩ መንገዱን ማያስ ከባድ ነው። እነዚህኞቹ ደግሞ ወደ ፋና ላምሮት የመጡት ከዛ በተቃራኒ ከባዱን መንገድ ይሰብሩታል ማለት ነው በዚህ ፕሮግራም። ስለዚህ አሁን እዛ ክለብ በየክለቡ በሌሎች የሙዚቃ ሲስተም ውስጥ ስታልፍ ከባዱን ነገር በዚህ ፕሮግራም ሰብረውታል። ስለዚህ ለልጆቹ ምንም ጥርጥር የሌለው ነገር ነው። ለነሱ መንገዱ ከዚህ በኋላ ቀላል ነው የሚሆንላቸው። ቅድም እንዳልኩ በቃ የራሳቸውን ነገር ይዘው መምጣት ነው የሚጠበቅባቸው ወደ ህዝቡ። ከሚዲያው ጋር ተዋውቀዋል፣ ከሚጠብቃቸው ኦዲየንስ ጋር ተዋውቀዋል። ስለዚህ አሁን እኛ ይሄንን ለመስበር ራሱ የምትከፍለው ዋጋ አለ፣ የምታሳልፋቸው አመታት አሉ። እኔ አሁን አልበም ራሱ በመስራት ውስጥ 4 አመት ሆነኝ። አሁን ክረምት ላይ 4 አመት ሆነኝ ማለት ነው። ግን አሁንም አልበሙን ይዤ ስመጣ እንዴት ነው ይሄንን ገበያ ሰብሬ ምገባው የሚለው ነገር ሐሳብ ይዛል ገባ። እንዴት ነው ኦዲየንስ ጋር ራሴን ማለማመደው የሚለው ነገር ራሱ አንድ የቤት ስራ ነው። ይሄንን የቤት ስራ ፋናል በፋናል አምሮ ተወጡት ማለት ነው እነሱ። ስለዛ ኦዲየንስም በነገርህ ላይ ለልጆቹ ብቻ አይደለም፣ ተመልካችም ደግሞ የሚፈልገው ምን አይነት ዘፈን እንደሆነ የሚፈልገው ምን አይነት ድምጽ ምን አይነት ዘፋኝ እንደሆነ በሚሰጠው ድምጽ መለየት ትችላለህ። እኛም ቤታችን ቁጭ ብለን ማ ኦዲየንስ ለየትኛው ዘፋኝ የተለየ ድምጽ ሰጠ የሚለውን ስታይ እንትን ትወስዳለህ፣ ግምት ትወስዳለህ። ኦኬ እንደዚህ አይነት ሙዚቃዎች የተፈለገ የበለጠ ተወዳጅ ናቸው፣ እንደዚህ አይነት የድምጽ ከለር ለአድማጩ የበለጠ ቀላል ነው፣ የበለጠ ተሰሚ ነው የሚለውን እኛም ግምቱን እንወስዳለን። እንኳን ተወዳዳሪዎቹ ልጆች ማለት ነው። የአሸናፊዎች አሸናፊ የመጨረሻ ስቴፕ ላይ ሲደርስ እኔ በልጆቹ ቦታ ራሴን ስለማሰብ ይጨንቀኛል። ስለዚህ መልእክት ማስተላለፍ የምፈልገው ለልጆቹ ነው። ባይችሉ እዚህ ጋር ይደርሱ ይችላሉ። በቃ ጥበብ ደግሞ እኔ በእነሱ ቦታ ሆኜ ሳስብ በጣም ይጨንቀኛል። ምክንያቱም ሙዚቃ ስሜት ነው፣ ስሜትህን ነው የምትገልጸው በሙዚቃ ውስጥ። ዳኛ ፊት ቆመህ እንዲህ ብቀልጸው እንዲህ ይለኛል፣ እንዲህ ብዘጋው እንዲህ ይለኛል እያሉ መስፈን ከባድ ነው። በቃ ዳኞቹ እንደሌሉ አስበው ነው ፐርፎርም የሚያደርጉት እንጂ ከባድ ነው ለልጆቹ። እና አሁንም የመጨረሻ የአሸናፊዎች አሸናፊ ላይ ማንም ቢያሸንፍ ያ ሰውዬ የግል ፐርፎርማንሱ የዛ ቀን ያሳየው ፐርፎርማንስ ነው። ስለዚህ ለሱ ይገባዋል። ያ ሰው ይደግ ይበልጽግ። ግን ከስርም ያሉት ልጆች ባይችሉ እዚህ ጋር ይደርሱ። ስለዚህ ሁሉም በየራሱ የህይወት መንገድ ደግሞ ነገ እናያቸዋለን። እኔና ኤልያስ 2 አመት ከምናምን ነው እሱ ጋር የቆየሁት። 9 ስራዎች ከእሱ ጋር ሰርተናል። አሁን አልበም ውስጥ የሚካተቱት ሁሉም አይደሉም በእርግጥ፣ ግን 9 ስራዎች ከእሱ ጋር 9 ትራኮች ሰርተን ነበረ። በነበረን ቆይታ ከኤልያስ ጋር ከሰራኋቸው ስራዎች ይሄኛውን ስራ በቅንብር ነው እሱ የሰራው። በግጥምና ዜማ የሰራቸውም ብዙ ስራዎች አሉ። ይግርብኛል እኔው እኔን እያባበልኩ ከራሴው ጋር እየታገ አልሄድም እያለኝ ቆየ መሄጃ እያጠና መታደል ጥሩ ነው ታየ ሰው ቆልቤ ጸና አልሄድም እያሉ መኮብለል መንኮልኮል አፉ ሳይናገር በልቡ ይዞ ተንኮል አየሁት አወኩት እውነቱን ስሜቱን የዚያን ልጅ አያውቅም አይዘልቅም መወደድ መዋደድ ከአንድ ወዳጅ እያለ ይቀጥላል።